ወደ ሳቱ ስፖርት ዜናዎች እናመራለን። አስር ክፍለት ከተሞች ተሳታፊ የሆኑበት የአዲስ አበባ ከተማ ቀፍ ትምህርት ቤቶች ስፖርት ውድድር ዛሬ በአዲስ አበባ ስታዲየም ተጀመረ። በውድድሩ 17 የስፖርት አይነቶች የተካተቱ ሲሆን 5600 ተማሪዎችም ይወዳደሩበታል። ደረሰ ያለው የተማሪዎችን ስፖርት ውድድር በማጠናከር ኢትዮጵያን ህዳሴ እናረጋግጣለን በሚል መሪ ቃል የአዲስ አበባ አራተኛው ከተማ ቀፍ ትምህርት ቤቶች ስፖርት ውድድር ዛሬ በአዲስ አበባ ስታዲየም በደማቅ ሁኔታ ተጀምሯል። የአዲስ አበባ ምክር ቤት አፈ ጉባኤ ዶክተር ታቦር ገብረመድን፣ የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ንጉሴ በየነና የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ ተስፋዬ ኦሜጋ በክብር እንግድነት ተገኝተው ውድድሩን አስጀምረውታል። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ የውድድሩን ጠቀሜታ በዚሁ ጊዜ ተናግረዋል። ትምህርት ቤቶች ተተኪ ስፖርተኞች መፍለቂያ ምንጭ ናቸው በሚል መርህ በአዲስ አበባ ከተማ ደረጃ በየሁለት ዓመቱ እየተካሄደ የሚገኘውን የትምህርት ቤቶች ስፖርት ውድድር በስፖርቱ ዘርፍ ልዩ ተሰጥኦ ያላቸውን ተማሪዎች ለመመልመልና በተሻለ ደረጃ ለማብቃት እድል ከመፍጠሩም በተጨማሪ የተማሪዎች የእርስ በርስ ግንኙነትና የልምድ ልውውጥ መድረክ በመሆን እያገለገለ ይገኛል። በውድድሩ የአዲስ አበባ 10 ክፍለ ከተሞች ተሳታፊ የሆኑበት ሲሆን የ17 የስፖርት አይነቶች በውድድሩ ተካተዋል። የየክፍለ ከተሞች የትምህርት ቤቶች ስፖርት ተወዳዳሪዎችም የሰልፍ ትርኢት አሳይቷል። 5600 ተማሪዎችም በውድድሩ ተካፋይ ይሆናሉ። ከ1994 ዓመተ ምህረት ወዲህ የሀገር አቀፍ የትምህርት ቤቶች ውድድር ተቋርጦ መቆየቱ በአዲስ አበባ ትምህርት ቤቶች ስፖርታዊ እንቅስቃሴ ላይ መቀዛቀዝ ፈጥሮ እንደነበር ምክትል ቢሮ ኃላፊው ገልጸዋል። አሁን ግን በሚቀጥለው መጋቢት ወር የሀገር አቀፍ ትምህርት ቤቶች ውድድር እንደሚጀመርና በዚህ ውድድር አዲስ አበባን የሚወክሉ የትምህርት ቤቶች ምርጥ ስፖርተኞች ዛሬ በተጀመረው ውድድር ለመምረጥ እንደሚቻል ተገልጿል። ከዛሬ ጀምሮ እስከ የካቲት 9 በሚካሄዱት 17 የስፖርት አይነቶች ሀገርን የሚወክሉ ብቃት ያላቸው ምርጥና ተተኪ ስፖርተኞች ሊገኙ እንደሚችሉ ተገምቷል። በመክፈቻው በተካሄዱ የሴቶች የ1500 ሜትር ውድድር ከነፋስ ስልክ ላፍቶ ሂሩት አስማማው አንደኛ፣ የዓለም ሴት ሽመልስ ከኮልፌ ቀራኒዮ ሁለተኛ፣ ዮርዳኖስ ገብሬ ከአዲስ ከተማ ክፍለ ከተማ ሶስተኛ በመሆን ፈጽመዋል። በ5000 ሜትር ወንዶች ደረጀ ብርሃኑና ወርቅነህ በልሁ ከኮልፌ ቀራኒዮ ከአንደኛ እስከ ሁለተኛ ሲወጡ ያበበ አልዘለቀ ከአቃቂ ቃሊቲ ክፍለ ከተማ ሶስተኛ በመሆን አጠናቋል። ለመጀመሪያ ጊዜ የተካሄደው ኢትዮጵያ ቮሊቦል ፕሪሚየር ሊግ ውድድር የሁለተኛ ሳምንት መርሃ ግብር ቅዳሜና እሁድ ተደርጓል። በደሴ ከተማ በተደረገው ጨዋታ በሴቶች ውሃ ስፖርት ክለብ ማረሚያ ቤቶችን 3-0 አሸንፏል። በወንዶች ወላይታ ዲቻ ወሎ አምባሰልን 3-1 በሆነ ውጤት ረቷል። በአዲስ አበባ ትንሿ ሜዳ በተካሄደው ውድድር በወንዶች ሙገር ሲሚንቶ ፌዴራል ፖሊስን 3-1 አሸንፏል። በደሴ ከተማ የተካሄደው የሴቶች ውድድርን ፌዴሬሽኑ ክለቦችና ባለድርሻ አካላት ለሴት ክለብ ትኩረት እንዲሰጡ ለመቀስቀስ እንደሆነም ተገልጿል። የደሴ ከተማና አካባቢው ነዋሪ ተማሪዎች ውድድሩን በመከታተል ከፍተኛ ድጋፍ እንደሰጡ ታውቋል። ቀጣይ ውድድሮችን የፊታችን ቅዳሜ እንደሚያካሂድ የኢትዮጵያ ቮሊቦል ፌዴሬሽን ያደረሰ መረጃ ያመለክታል። ወደ አፍሪካ ዋንጫ ዜና ስናመራ የቡርኪና ፋሶ አሰልጣኝ ፖል ፖት ከጋና ጋር በመንቤላ ስታዲየም የሚያካሂዱት ጨዋታ በሜዳችን እንደመጫወት ነው ሲሉ ተናገሩ። ከውድድሩ የተሰናበቱት የኮትዲቯር ተጫዋቾች አሰልጣኙ መባረር የለባቸውም ብለዋል። ነገ ማሊ ከናይጄሪያ፣ ቡርኪና ፋሶ ከጋና የሚያደርጉት የግማሽ ፍጻሜ ጨዋታም ይጠበቃል። ሳምሶን ከተማ በአፍሪካ ዋንጫ የግማሽ ፍጻሜ ጨዋታዎች ነገ በማሊና በናይጄሪያ እንዲሁም በቡርኪና ፋሶና በጋና መካከል ይደረጋሉ። የቡርኪና ፋሶ አሰልጣኝ ከጋና ጋር የሚጫወቱበት ቦሜላ ስቴዲየም ከምድብ ጨዋታቸው ጀምሮ ድል ያደረጉበት ነው። በዚህም የተነሳ አሰልጣኙ ፖል ፑት ከጋና ጋር በሜዳችን እንደመጫወት ነው የምንቆጥረው ያሉት፣ ጋና ደግሞ ሁሉንም ጨዋታዋን በኔልሰን ማንዴላ ቤይ ስቴዲየም አድርጋ ወደ ኔልስፕሩት ትጓዛለች። አሰልጣኝ ፖል ፑት እንዳሉት በለመድከው ሜዳ መጫወት ጠቀሜታው የጎላ ነው። ምንም እንኳን ሜዳው ጥሩ ባይሆንም ከመጀመሪያው ጀምሮ እዚህ በመሆናችን ጥሩ ነው። እኛን ግማሽ ፍጻሜ ማንም እንዳላሰበን ሁሉ ማንንም ሳንፈራ ወደ ሜዳ እንገባለን ብሏል። ጋና በአፍሪካ ዋንጫ በቡርኪና ፋሶ ላይ የበላይነት አላት። ሶስት ጊዜ ተገናኝተው ሶስቱንም አሸንፋለች። በ1978 ቡርኪና ፋሶ አፐር ቮልታ ተብላ በምታወቅበት ጊዜ 3-0 ስትረታ፣ በ2002 ደግሞ 2-0፣ በ2010 1-0 አሸንፋታለች። በናይጄሪያ ተሸንፋ ከውድድሩ የወጣችው ኮትዲቯር
አሰልጣኙ አልታሰናብት ቻለች የሚለው ወሬ ተጫዋቾቹ ተቃውሟል። በአፍሪካ አሰልጣኞች ማባረር የተለመደ ነው ያለው የኮትዲቫር ተከላካይ ባምባ እኛ አሰልጣኙ እንዲቆዩ እንፈልጋለን ብሏል። ባምባ አክሎም እርግጠኛ ሆኜ የምናገረው አሁን ያለው ትውልድ ባንድነት ወደ ብራዚሉ ያለም ዋንጫ ይጓዛል ብሏል። አንዳንድ መረጃዎች እንደሚያመለክቱት ደግሞ ካሁኑ የኮትዲቫር ወርቃማው ትውልድ መካከል አንዱ ብሔረ ቡድኑ ሊረከብ እንደሚችል እየተጠቀሰ ነው። በዚህም ረገድ ዲዲየ ድሮግባና ዲዲየ ዘኮራ ተጠቅሰዋል። የጨዋታ ማጭበርበር ባለም ዙሪያ እጅግ መስፋፋቱን ፖሊስ አስታወቀ። በ15 ሀገራት 680 ጨዋታዎች በአቋማሪዎች እጅ ወድቀዋል ተብሏል። ከነዚህ መካከል የዓለም ዋንጫ ማጣሪያና የአውሮፓ ቻምፒዮንስ ሊግ ጨዋታዎችም ይገኙበታል። ዝርዝሩን ታከለኩ ይራዘጋይቶታል። ግርማቸው ነው እንደሚከተለው ያቀርባል። ትናንት ከወደ አውሮፓ የተሰማው ላዝናኙ ስፖርት እግር ኳስ አሳዛኝ ዜና ነው። የአውሮፓ ፖሊስ ዩሮፖል በአውሮፓ ብቻ በ380 ጨዋታ የተመዘገቡት ውጤቶች ከሜዳ ውጭ በተሰሩ ድራማዎች ነው ይላል። የጨዋታ ማጭበርበር ይባላል። Involved in widespread football match fixing. A total of 425 match officials. ወንጀሉ እጅግ ውስብስብ ነው። በመሆኑም የማጣራቱ ሂደት ገና አልተጠናቀቀም። እስካሁን በደምሩ 425 የጨዋታ ኮሚሽነሮች፣ የክለብ ኃላፊዎች፣ ዳኞችና ተጫዋቾች ተሳትፈውበታል። የዩሮፖል ዋና ዳይሬክተር ሮብ ዌንራይት ትናንት ዘሄግ ላይ በሰጡት መግለጫ ተናግረዋል። ዓለም ለጦር መሳሪያ ዝውውርና ሽብርተኝነት ዜሮ ትዕግስት እንዳላት ሁሉ በጨዋታ ማጭበርበር ላይም የማያዳግም እርምጃ መውሰድ አለባት ዋና ዳይሬክተሩ ይናገራሉ። Among the 380 or so suspicious matches identified in this case. ከ380 በጥርጣሬ ከተያዙ ጉዳዮች ውስጥ የዓለምና የአውሮፓ ዋንጫ የማጣሪያ ጨዋታዎች፣ ሁለት የሻምፒዮንስ ሊግ ጨዋታዎች ይገኙበታል። ከነዚህ ውስጥ አንዱ በእንግሊዝ የተካሄደ ነው። አብዛኞቹ ደግሞ በአውሮፓ ሀገራት በመጀመሪያ ደረጃ ሊግ የተፈጠሩ ናቸው። ከአውሮፓ ውጭ በአፍሪካ፣ እስያ፣ ደቡብና መካከለኛው አሜሪካ 300 ያህል ጨዋታዎች ላይ ፖሊስ እያጣራ መሆኑን አስታውቋል። የሲንጋፖር አቋማሪ ድርጅቶች የወንጀሉ መፈልፊያ እንደሆኑ ዩሮፖል ያምናል። በአጠቃላይ ከ8 ሚሊዮን ዩሮ በላይ ትርፍ አግኝተውበታል። የጀርመን ፖሊስ በበኩሉ በዓለም ዙሪያ ተጫዋቾችና ዳኞች በየጨዋታው በማጭበርበር ብቻ በአማካኝ 86,000 ፓውንድ ገቢ ያገኛሉ ብሏል። እስካሁን 50 ሰዎች ታስረዋል። 13,000 ኢሜሎች ተበርብረዋል። ከጉዳዩ ጋር በተያያዘ 80 ግለሰቦች በቁጥጥር ስር ለመዋል መዘጋጀቱን አስታውቋል። እንደ ኢንተርፖል ገለጻ ተጫዋቾች ከአቅም በታች መጫወት፣ ዳኞች ውጤት ለመቀየር ሲሉ ባለቀ ሰዓት የማይገባ ፍጹም ቅጣት ምት መስጠት ከጨዋታ ማጭበርበር ክስተቶች ግንባር ቀደምት ናቸው። በመጨረሻም በዴቪስ ካፕ የወንዶች ሜዳ ቴኒስ ውድድር ወደ ሩብ ፍጻሜ ያለፉት ሀገራት ታወቁ። በስፔን በካናዳ ተሸንፋ ከውድድሩ ተሰናብታለች። ጣሊያን ደግሞ ከ15 ዓመታት በኋላ ሩብ ፍጻሜን ተቀላቅላለች። ምስራች ይርኮ የ2013ቱ የዓለም ሀገራት የወንዶች ሜዳ ቴኒስ ውድድር ዴቪስ ካፕ 130 ሀገራትን አሳትፏል። ሀገራቱ በጥሎ ማለፍ በየዞናቸው ውድድሮችን ሲያካሂዱም ቆይቷል። በዓለም ምድብ 8ቱን የተቀላቀሉት ሀገራት ተለይተው ታውቋል። በሀገራት ደረጃ የዓለማችን ቁጥር አንዷና 5 ጊዜ በዚህ ውድድር ሻምፒዮን በመሆን ቀዳሚዋ ስፔን ገና በምድብ የመጀመሪያ ዙር ጨዋታ ተሰናባች ሆናለች። ቫንኮቨር ተንደርበርድ ስፖርት ማዕከል ስፔንን ያስተናገደችው ካናዳ ለመጀመሪያ ጊዜ ነው ወደ ሩብ ፍጻሜው ያለፈችው። ካናዳዊው ሚሎስ ራኦኒክ ስፔናዊውን ጋርሺያ ሎፔዝን 6-3 6-4ና 6-2 ረቷል። በአጠቃላይ በዙር በተካሄዱ ጨዋታዎችም ካናዳ 3-2 በሆነ አጠቃላይ ውጤት የበላይ ሆናለች። በቀጣይም ካናዳ ክሮሽያን ከረታችው ጣሊያን ጋር በሩብ ፍጻሜ ትጫወታለች። በጨዋታው አምስተኛ ዙር ላይ የገባው ፋቢዮ ፎጊን ኢቫን ዶጊን በማሸነፍ ጣሊያናዊያን ለ15 ዓመታት ያጡትን የሩብ ፍጻሜ ስፍራ እንዲያገኙ አድርጓል። በኖቫክ ጆኮቪች የምትመራው ሰርቢያም ወደ ሩብ ፍጻሜው ማለፏን እንዲሁ አረጋግጣለች። ቤልጅየምን 3-2 በመርታት በሩብ ፍጻሜው አሜሪካና ሰርቢያ ይጫወታሉ። ፈረንሳይ እስራኤልን፣ አርጀንቲና ደግሞ ጀርመንን በሰፋ ልዩነት 5-0 ረቷል። በቀጣዩም ሁለቱ ቡድኖች እርስ በርስ ይገናኛሉ። በሀገራት ደረጃ ሁለተኛ ላይ የተቀመጠችው ቼክ ሪፐብሊክ ስዊዘርላንድን አሸንፋለች። የአምኗ ሻምፒዮን ቼክ ሪፐብሊክ በሩብ ፍጻሜው ካዛኪስታንን ነው የምትገጥመው።